የዘላለም ሕይወት ነው። ልጆች ሆይ ኦታት ራሳችሁን ጠብቁ። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ሰዓት በዚህ ጉባኤም ሆነ እንደገናም በፌስቡክ በዩቲዩብ ላይቭ ለሚከታተሉን እግዚአብሔር ሆይ አይናቸውን እንድታበራ ልባቸውን እንድትከፍት ቃልህን እንድትገልጥላቸው በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ የቃል ፍቺ እንዲያበራልን እውነተኛ ጥበብ በውስጣችን እንዲገባ አንተን በማወቅ በእርግጠኝነት መኖር እንድንችል እንድትረዳን ጸልያለሁ። እግዚአብሔር ሆይ ሳንናወጥ ተደላድለን አንተን በእውነት እያመለክን ጌታ ሆይ ድነት የሚገኝበትን ክብር የሚገኝበትን ሕይወት የሚገኝበትን ጌታ ሆይ ቃልህን እየተረዳን እንድንሄድ በኢየሱስ ክርስቶስ ስም ቃልህን ግለጥ። ይህን ጊዜ ለአንተ አሳልፌ እሰጣለሁ በኢየሱስ ክርስቶስ ስም አሜን። ዮሐንስ በዚህ በመልዕክቱ መጨረሻ ላይ እንደዚህ ይለናል፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። ይህን ነገር ከዚህ ፊትም በተለይ ምዕራፍ 5 ከቁጥር 13 ጀምሮ በምናይበት ጊዜ አንስቼዋለሁ። አሁን ደግሜ ያነሳዋለሁ። ክርስትና በእውቀት ላይ የተመሰረተ እምነት ነው። ወገኖቼ ልናውቃቸው የሚገቡ መሰረታዊ ነገሮች አሉ። መኖርንና አለመኖርን፣ መሆንንና አለመሆንን የሚወስኑ በጣም ኢምፖርታንት የሆኑ እውቀቶች አሉ። መጽሐፍ ቅዱስ ነገር ስለ ሁሉ እውቀት አይደለም። ኢየሱስ ክርስቶስን ማወቅ ወገኖቼ የዘላለም ሕይወት ነው። እዚህ ላችኋል በዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3 ላይ ጌታ ኢየሱስ ይጸልያል አለ፣ አባት ሆይ እውነተኛ አምላክ የሆንከውን አንተን የላከውንም ልጅ ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት የሆነ የዘላለም ሕይወት የሚያስገኝ በሕይወት የሚያኖር እውቀት እንደሆነ ሕይወታዊ እውቀት በመገለጥ የሆነ እውቀት እንደሆነ ይነግራል። ስለዚህ ምንድን ነው የምናውቀው ለሚለው ጥያቄ የእግዚአብሔር ልጅ እንደመጣ ተመልከቱ። እዚህ ጋር የሚያሳየን ምንድን ነው? የእግዚአብሔር ልጅ የሚለው ታይትል ለኢየሱስ ክርስቶስ በሚሰጥበት ጊዜ የሚያመለክተው መለኮትነትን። እኛ የእግዚአብሔር ልጆች ነን። እኔ የእግዚአብሔር ልጅ ነኝ። ነገር ግን ይሄ ፍሬዝ ለሰው በሚውልበት ጊዜ የሚያመለክተው በጸጋ መዳንን ነው። ለኢየሱስ ክርስቶስ ሲሆን ግን አምላክነትን የሚያሳይ፣ ምክንያቱም እርሱ ዘላለማዊ የእግዚአብሔር ልጅ ነው። እኛ ደግሞ በአስደናቂ ምሕረት ፈጽሞ የማይገባንን የማንመጥነውን በምንም አይነት ስራ ጥረት ልንሆን የማንችለውን እግዚአብሔር ግን ከምሕረቱ ታላቅነት የተነሳ እንዲያው በነፃ የሰጠን ጸጋ ስጦታ ልጅነት። ወገኖቼ በዚህ ልጅነት ውስጥ የተሰጠን ምን እንደሆነ ብናውቅ ሌላ ምንም ነገር ሳይጨመርልን እዚህ ላይ ምንም ነገር ሳይጨመርልን በዘመናችን ሁሉ እግዚአብሔርን እያመለክነው እንድንኖር የሚያስችለን በቂ ምክንያት በውስጡ አለ። ስለዚህ የእግዚአብሔር ልጅ የሚለው ነገር በምናነሳበት ጊዜ ሁሌ
ለኢየሱስ ክርስቶስ ሲሰጥ ታይትል አምላክነቱን ያንጸባርቃል። ለሰው ሲሰጥ ደግሞ ጸጋን፣ ምህረትን፣ ፍቅርን ያንጸባርቃል። ስለዚህ የእግዚአብሔር ልጅ እንደመጣ ብሎ ይለናል። መምጣት የሚለው እዚህ ጋር ዝም ብሎ ተራ ቃል አይደለም። ወክ እያደረጉ መምጣት አይደለም፣ መገለጥን የሚያሳይ። ምክንያቱም እዚህ ላችሁ እንደሆነ ሲጀምር ምን ብሎናል? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማል። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ስለዚህ የእግዚአብሔር መጣ ሲል መገለጡ የሚያሳየው ይሄ መገለጡ ወገኖቼ በብዙ መልኩ ሊቀመጥ ይችላል። በጥንት ዘመን በብሉይ ኪዳን ዘመን የእግዚአብሔርም ቃል ወደ እከሌ ልጅ ወደ እከሌ መጣ ይላል። እንትና በነገሱበት ጊዜ እንትና ካህናት በነበሩበት ጊዜ የእግዚአብሔር ቃል ወደ እከሌ መጣ ይላል። ወለዚ ያኔም የሚመጣው ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ። ከዚያም ደግሞ ቃል ሥጋ ሆነ፣ በሰዎች መካከል አደረ፣ ደቀ መዛሙርቱን ጠራ፣ አብሯቸው ኖረ። ያ መገለጥ ነበር። ከዚያ በኋላ ደግሞ ከነሱ ተወሰደ፣ ታልፎ ተሰጠ፣ ተገረፈ፣ ተሰቃየ፣ ተሰቀለ፣ ሞተ፣ ተቀበረ። ነገር ግን ሞትን አሸንፎ ተነሳ። አሁንም ተሰብስበው በነበሩበት ቤት ገባ። ሰላም ለእናንተ ይሁን። ያን መገለጥ መጣ። ወገኖቼ ወደ እያንዳንዳችን ሕይወት የእግዚአብሔር ልጅ ወንጌል ሲሰበክልንና በወንጌል ስናምን እርሱን ስንቀበል ወደ እያንዳንዳችን መጣ። አንድ ቀን ደግሞ በሥጋ አካል ከሰማይ በክብር ይመጣል። አሜን። ስለዚህ ወገኖቼ ክርስትና በመገለጥ የተሞላ ሕይወት ስንቀበል ወደ የእግዚአብሔር ልጅ እንደመጣ መጣ የሚለው ወገኖቼ መጣ የሚለው ቃል ምንድን ነው የሚያሳየው? እከሌ እኮ መጣ ብላችሁ ምን ያንጸባርቃል? ምን ያሳያል? መጣ የሚለው ወደ እኛ መምጣቱን ያሳያል አይደል? ግን ከየት ነው የመጣው? መምጣት እኮ እከሌ መጣ ስንል አንድ ፖዚሽን ላይ አንድ ቦታ ላይ ቆመን እከሌ መጣ ስንል ከሌላ ፖዚሽን ደግሞ እከሌ ምንድን ነው የሚባለው? ሄደ ነው አይደል የሚባለው? ስለዚህ ምን አለው ማለት ነው? ከአንድ ቦታ ለቋል፣ ወደ አንድ ቦታ መጥቷል። ይሄ የሚያሳየን ምንድን ነው? መንፈስ ነበር፣ መለኮት ነበር። አሁን ደግሞ መጣ። ሲመጣ ደግሞ ወደዚህ እንዴት ነው ወደ ዓለም የሚመጣው ካላችሁኝ፣ በሥጋ ነው የሚመጣው። የግድ በሥጋና በደም መካፈል አለበት። ምክንያቱም ወደዚህ ምድር ብዙ ላይ መጣ። መላእክት ተገልጠው የሆነ ነገር ስለተናገሩ የሆነ መልዕክት ስላስተላለፉ ወደ ምድር መጡ፣ ወደ ዓለም መጡ አይባልም። ምክንያቱም ወደ ዓለም አልመጡ። እዛው መንፈሳዊ ዓለም ውስጥ ሆነው ግን ተገልጠው ታይተው መልዕክት አስተላልፈዋል። ኢየሱስ ክርስቶስ ግን እንደሱ አይደለም የመጣው። እነዚህ ዮሐንስ የሚጠቅሳቸው አንደኛው ወገን የስተት አስተማሪዎች ይመስላቸው ነበር ብለው እንደሚሉት ኢየሱስ ክርስቶስ መንፈሳዊ ዓለም ውስጥ ሆኖ አይደለም እየተገለጠና እየታየ ደቀ መዛሙርቱ ሲያስተምር ነበር። በሥጋና በደም ተካፈለ፣ መጣ። ስለዚህ የእግዚአብሔር ልጅ መጣ የሚለው ፍጹም አምላክ መሆኑን ፍጹም ሰው መሆኑን በደንብ ያሳያል። ከሰማይ መምጣቱን ያሳያል። የእግዚአብሔር ልጅ እንደመጣ ይልና በጣም የሚገርመኝ አገላለጽ እዚህ ጋር ምንድን ነው ዛሬ ትኩረት እንድንሰጠው ከምፈልገው ሀሳብ አንዱ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ የሆነውን እናውቅ ዘንድ እዚህ ጋር አንዳንድ ተርጓሚዎች
ይሄ እውነተኛ የሆነው የሚለው አብን ነው ብለው ይተረጉሙታል። አንዳንዶች ደግሞ ራሱ ኢየሱስ ክርስቶስን ነው ዮሐንስ የሚለው ብለው ይተረጉሙታል። በሁለቱም ያስኬዳል። እውነተኛም የሆነውን እናውቅ ዘንድ እውነተኛ የሚለው እውነት የሚናገር ሐሰት የማይናገር ስህተት የማይናገር ማለት አይደለም። ለምሳሌ እኛ እውነተኛ ስንል ምንድነው ምንለው? ከኔ እውነተኛ ነው ስንል ምን ማለታችን? ሐሰት አይዋሽም አይደል እንዴ? ግን እዚህ ጋር ለሌላ ነገር ደግሞ እናውለዋለን አይደል? ይሄ ወርቅ እውነተኛ ነው፣ ይሄ አልማዝ እውነተኛ ነው ስንል ምን ማለታችን? ሐሰት አይናገርም ማለታችን ነው አይደለም። ምን እያልን ያለነው? ጄኒውን ነው፣ ሪል ነው እያለን። ስለዚህ እዚህ ጋር እውነተኛም የሆነውን እናውቅ ዘንድ ብሎ ሲል የሚያመለክተው ጄኒውን የሆነውን ሪል የሆነውን እሱ ብቻ የሆነው እናውቅ ዘንድ። ተመልከቱ፣ እነ ዮሐንስ የነበሩበት ዓለም በጣም ብዙ ጣዖታት የነበሩበት ዓለም። በብሉይ ኪዳን እንደምታውቁት ከእስራኤል በቀር በዓለም ላይ የነበሩ ህዝቦችና ወገኖች ሁሉ የየራሳቸው አማልክት አሏቸው። አንድ አይነት አይደሉም፣ የተለያዩ አይነት። ወገኖቼ የአማልክቱን ብዛት ልነግራችሁ አልችልም። በግሪክ ሚቶሎጂ ውስጥ ያሉ የአማልክት ብዛት በጣም ይገርማችሁ። የነፋስ አምላክ አለ፣ የፀሐይ አምላክ አለ፣ የእሳት አምላክ አለ፣ የውሃ አምላክ አለ፣ የጦርነት አምላክ አለ፣ የፍቅር አምላክ አለ። ለሁሉ ነገር ለእያንዳንዱ አማልክቶች አለ። የወይን ጠጅ አምላክ አለ፣ የዝሙት አምላክ የምናምን ምን ብዬ ልንገራችሁ? ለሁሉ ነገር አማልክቶች አሉ። ስለዚህ ብዝሃ አማልክቶች የሚመለኩበት አለ። ሁሉም ደግሞ የሚያመልከውን ምን ብሎ ነው የሚያመልከው? እውነተኛ ብሎ ነው የሚያመልከው አይደል እንዴ? አለዛማ ሊያመልከው አይችልም። ነገር ግን እስራኤል ጥሪዋና ተልእኮዋ ምን ነበረ ብለን ብንጠይቅ ወገኖቼ በዩኒቨርስ ላይ አንድ አምላክ፣ አንድ እውነተኛ አምላክ ብቻ እንዳለ መግለጥ ነበር። ይሄ ነበረ የእስራኤል መልእክት። ምንም እንኳን እስራኤል ራሷ ብዙ ጊዜ የተለያዩ ጣዖታትና አማልክቶች የጎረቤቶቿን የገዢዎቿን ነገሮችን ብታመልክም አንድ ጊዜ እንዲያውም እግዚአብሔር የተናገራቸው ነገር በጣም ልቤን ይነካኛል። እንደምታውቁት ለምሳሌ ሞዓቦች ካሞሽን የሚያመልኩ ከሆነ፣ እንትኖች አስታሮትን የሚያመልኩ ከሆነ፣ እንትኖች በአውልን የሚያመልኩ ከሆነ፣ እንትኖች ያንን ግን አይለውጡትም። በቃ ከትውልድ እስከ ትውልድ ሁሌ ያን አምላክ የሚያመልክ የእንትኖች አምላክ ተብሎ ይባላል። እስቲ ተመልከቱ፣ በዙሪያችሁ ካሉት አሕዛብ አማልክቱን የለወጠ ማን አለ አላቸው። እናንተ ግን 10 የለወጣችሁ። ስለዚህ ብዙ አማልክቶች አሉ፣ እውነት ነው ብለው ነው የሚያመልኩት። ነገር ግን የእስራኤል ተልእኮ ወገኖቼ እውነተኛ አምላክ አንድ ብቻ እንደሆነ፣ እሱ ደግሞ የሁሉ አምላክ መሆኑን መግለጽ። ይህን በነቢያት መጽሐፍቱ በጣም ብዙ ጊዜ ተደጋግሞ እናየዋለን። ስለዚህ ያ እውነተኛ አምላክ፣ ያ አንድ አምላክ እሱን እናውቅ ዘንድ ሲል ስሙን እናውቅ ዘንድ ወይም ደግሞ የት እንዳለ እናውቅ ዘንድ ባህሪውን እናውቅ ዘንድ ብቻ አይደለም፣ ኤክስፒሪየንስ እናደርገው ዘንድ፣ እንነካው ዘንድ፣ እንዳስሰው ዘንድ፣ እናሸተው ዘንድ፣ እናየው ዘንድ። ወገኖቼ እምነት 5ቱን የስሜት ሕዋሳቶቻችንን የሚልቅ አንድ የመንፈስ የስሜት ሕዋስ አንድ ነው። አንድ የስሜት ሕዋስ ነገር ግን 5ቱን ጠቅሎ የሚሰራ ነው። በእምነት እናያለን፣ በእምነት እንሰማለን፣ በእምነት እናሸታለን፣ በእምነት እንቀምሳለን፣ በእምነት እንዳስሳለን።
ስለዚህ በእምነት በመንፈሳችን እንድናየው፣ እንድንሰማው፣ እንድንቀምሰው፣ እንድናሸተው፣ እንድንዳስሰው ማለት ነው። እርግጠኞች እንድንሆን ከምንም ነገር በላይ እርግጠኞች። ስለ ብዙ ነገሮች እርግጠኞች ነው፣ ግን እርግጠኛ ከሆንባቸው ነገሮች ሁሉ በላይ እርግጠኛ ነው። ከሁሉ በላይ ስለ ሌላ ሰው እርግጠኛ ባንሆን ስለ ራሳችን ምንድን ነው እርግጠኛ ነው። እኔ ያሬድ ጥላሁን እንደሆን እርግጠኛ ነው። አሁን በዚህ ቦታ እንደምገኝ እርግጠኛ ነው። ነገር ግን ስለዚህ እውነት በክርስቶስ ኢየሱስ ስለተገለጠው ስለ እግዚአብሔር እውነት ሕይወቴን አሳልፌ ለመስጠት እንኳን ፈቃደኛ ከሆንኩ ወገኖቼ ስለ ራሴ እርግጠኛ ከሆንኩት በላይ ስለ ኢየሱስ ክርስቶስ እርግጠኛ ነኝ ማለት ነው። ስለ እኔ ኤግዚስተንስ እርግጠኛ ከሆንኩት በላይ ስለ እሱ እርግጠኛ ነኝ ማለት ነው። ምክንያቱም ይሄንን ኤግዚስተንስ ለዛኛው እውነት ለመለወጥ ወይም ለመሰዋት ፈቃደኛ ነው። ስለዚህ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። ምንድነው በጣም ኢንትረስቲንግ ነገር እዚህ ጋር እውነተኛ የሆነውን እንድናውቅ አደረገ። ማ እውነተኛ የሆነው እውነተኛ የሆነውን እንድናውቅ አደረገ። እዚህ ጋር ምንድነው እንድታውቁ የምፈልገው ስለ እግዚአብሔር በምንነጋገርበት ጊዜ እግዚአብሔር ጋር ያለው አስደናቂ ነገር ምንድነው? እርሱን የምናውቀው በራሱ ነው። ትዝ ይላችኋል ምዕራፍ 1:5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማን በእርሱ ዘንድ ከቶ የለም። ተመልከቱ። ለምሳሌ ዛሬ በጣም ሰኒ ዴይ ነበር፣ ፀሐያማ ቀን ነበር። ስለዚህ ፀሐይ አይታችኋል። ግን እንዴት ልታዩ ቻላችሁ? ወገኖቼ ወደ ፀሐይ ማየት የሚቻለው ከራሷ ከፀሐይ በሚወጣ ብርሃን ማለት ነው። እግዚአብሔርንም ማየት የሚቻለው ከራሱ ከእግዚአብሔር በሚወጣ ብርሃን። ምክንያቱም የብርሃንን ባህሪ ስንመለከት ብርሃን ያሳያል፣ ይታያል። ብርሃን በአንድ ጊዜ ሁለት ስራ ነው የሚሰራው። የማሳየት ስራ ይሰራል፣ የመታየትም ስራ ይሰራል። ስለዚህ ብርሃኑንም የምናየው በብርሃኑ ነው። ለዚህ ነው በመዝሙር 39 ላይ ዳዊት ምን ብሎ ይጽፋል? የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ይህንን አባባሌን በደንብ በብዙ ክፍሎች እናሳያችሁ ልሞክር። ለምሳሌ ዮሐንስ ወንጌል ምዕራፍ 1:4 ላይ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ተመልከቱ። በእርሱ ሕይወት ነበረች ይልና ሕይወትም የሰው ምን ነበረች? ብርሃን ነበረች። ምን ማለት ነው? ለሰው ልጅ ምን ውስጥ ላለው ጨለማ ውስጥ ላለው የሰው ልጅ እውነተኛውን አምላክ እግዚአብሔርን እንዲያውቅ የምታደርግ ብርሃን። ስለዚህ ምን ማለት ነው? እርሱን የምናውቀው ከእርሱ በሚወጣው የሕይወት ብርሃን። እሱን የምናውቀው ከእርሱ በሚወጣ የሕይወት
ወደ ሁለተኛ ቆሮንቶስ ምዕራፍ 4 ልሰዳችሁ። ምዕራፍ 4 በጣም የሚገርም ክፍል ነው። ከቁጥር 4 ጀምሮ ብትመለከቱ ምን ይላል? ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉ ለእነሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ለምን እንደሚጠፉ ሲናገር ምክንያት አድርጎ የሚያስቀምጠው ቁጥር 6 ላይ ግን ይላል፣ ነገር ግን በኢየሱስ ክርስቶስ ፊት ላይ የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን የበራ በጨለማን ብርሃን ነው ይላል እግዚአብሔር። ወገኖቼ እግዚአብሔርን ያወቅነው በማን ፊት ላይ ነው? በኢየሱስ ክርስቶስ ፊት ላይ። ከፊቱ የሚወጣው ብርሃን እርሱን እንድናቀው አደረገ። ጨለማ ተመልከቱ። ዮሐንስ ለምን ብርሃንን በጨለማ ይበራል ጨለማ አላሸነፈውም እንዳለ። ጨለማ ብርሃን ሲመጣ ምን ይሆናል? ይጠፋል አይደል? ይሸሻል። በዛ ምን መሆኑን እናውቃለን? ጨለማ መሆኑን እናውቃለን። ብርሃን ሲመጣ ምን በመሆኑ? በመጥፋት፣ በመወገድ፣ በመሸሹ። ዮሐንስ የሚነግረን ነው ታውቃላችሁ። ልብ ብላችሁ ሰሙት። በመልእክቱ በሙሉ ይሄንን ኮንትራስት ታያላችሁ። ብርሃን ጨለማ፣ ብርሃን ጨለማ ይላል። ገና ሲጀምር ምን አለ? በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንን በጨለማ ይበራል፣ ጨለማ አላሸንፍም፣ ኮምፕሬሄንድ አላደረገውም ብሏል። እዚህ ጋር የምንረዳው ነገር ምንድን ነው? ኢየሱስ ክርስቶስ መጣ፣ ተገለጠ፣ ሰበከ፣ አስተማረ፣ ፈወሰ። ተመልከቱ። ብዙዎች ከእርሱ ምን አሉ? ሸሹ፣ ተቃወሙት፣ ከእርሱ ራቁ፣ ከእርሱ በሌላ ጥግ ሆኑ። ይሄንን በማድረጋቸው ማን መሆናቸውን መሰከሩ። ብርሃን ሲመጣ የሚሸሽ ምንድን ነው? ጨለማ። ወገኖቼ አንድ ሰው የጌታችን የኢየሱስ ክርስቶስን የማዳን ወንጌል ስትመሰክሩለት፣ ስትሰብኩለት ፈጽሞ መስማት የማይፈልግ ከሆነ ከእናንተ መሸሽ መራቅ የሚፈልግ ከሆነ ይሄ ሰው ምንነቱን እያረጋገጠ ጨለማ ነው። ምክንያቱም ብርሃን ሲመጣ የሚሸሽ ጨለማ ብቻ። ይሄ ሲባል ይሄ ሰውዬ ጨለማ ስለሆነ በቃ እስከ መጨረሻው ምንም ተስፋ የለውም እያልኩ አይደለም። ምክንያቱም ምን ይለናል? እኛ ራሳችን ቀድሞ ምን ነበራችሁ? ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ሆናችኋል። ማናችን እርግጠኛ መሆን አንችልም። አንድ ቀን ምናልባት ኔቸሩ ሊለወጥ ይችል ይሆናል፣ ልቡን ከፍቶ ነበር። ግን ሲምፕሊ ብርሃን ሲመጣ መሸሽ፣ ብርሃን ሲመጣ ማስወገድ፣ ብርሃን ሲመጣ አልፈልግም ማለት፣ ብርሃን ሲመጣ ከብርሃን ፊት መወገድ የሚያሳየው የምን ኔቸር ነው? የጨለማ። ስለዚህ ጨለማ ያልሆኑቱ ግን ምን ሆነላቸው? በራላቸው። ለዚህ ነው ብርሃንን በጨለማ ምን ያደርጋል? ይበራል ይልና ጨለማን አልያዘም። ስለዚህ ጨለማ የሆኑት ሰዎች ኢየሱስ ክርስቶስን ኮምፕሬሄንድ ሊያደርጉት አልቻሉም። እዚህ ጋር የምናየው ምንድን ነው? እርሱ ራሱን የሚገልጥልን ብርሃን ከራሱ የሚወጣ
ለምሳሌ በማቴዎስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ምን አለ? ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድን ሊገልጥለት ከሚፈቀድ በቀር አብን የሚያውቅ የለም። ተመልከቱ፣ ይህ አባባል ምን እንዲሆን ማን ነው ወልድን ሊገልጥልን የሚችል? እግዚአብሔር አይደል? እንዴት ካላችሁ በመንፈስ ቅዱስ አማካኝነት። ማን ነው አብን ሊገልጥልን የሚችል? ወልድ ነው። በማን አማካኝነት? በመንፈስ ቅዱስ። እኔ እንደዚህ ነው አንዳንድ ጊዜ የማየው። እኔ የዛሬ 30 ዓመት ጌታን ስቀበል አንድ ወንድም መጥቶ ሲመሰክርልኝ በዛ ሰው አማካኝነት ወደ እኔ የመጣው መንፈስ ቅዱስ ነው። እንደዚህ ነው መረዳው። ሰውየው በመንፈስ ቅዱስ የሚነግረኝን ሰማው እና ልቤን ስከፍት መንፈስ ቅዱስ ራሱን አይደለም ያስተዋወቀው፣ መንፈስ ቅዱስ ኢየሱስ ክርስቶስን አስተዋወቀ። ተመልከቱ፣ መንፈስ ቅዱስ አሁን እዚህ ከ2000 ዓመት በፊት የሞተልኝ አስተዋወቀ። ወለዚህ መንፈስ ቅዱስን ስታውቁት መንፈስ ቅዱስ በራሱ አይወሰንም። ምንድን ነው የሚያደርገው? የዛሬ 2000 ዓመት የሞተልኝ ብሎ ኢየሱስን አስተዋወቀ። ኢየሱስ አስተዋወቁት እዛው ጋር ተወስኖ አይቆምም። ዓለም ሳይፈጠር በፊት የመረጠ ነው ብሎ ዓለም ያስተዋወቀ ጌታ ይመስገን። አሜን። ስለዚህ እግዚአብሔርን ልናውቅ የምንችለው በማን ነው? በእግዚአብሔር። ምን ልላችሁ ፈልጌ ነው? ከእርሱ ውጪ ያለ ሌላ ነገር አይደለም እሱን የሚያስተዋውቅ። ከእርሱ ውጪ ያለ ሌላ ነገር አለ እሱን የሚገልጠው። እርሱ ራሱ ነው ራሱን የሚገልጠው። እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን ጌታ ኢየሱስ ምንድን ነው ያለው? መጣና ወገኖቼ ልቦና ሰጠን። ልቦና ምን ማለት ነው? አንደርስታንዲንግ። እንግሊዝኛው በቀጥታ ብታነቡት እግዚአብሔር ዛፍ ውስጥ ካላችሁ ልቦና የሚለውን አዲስ ኪዳን ውስጥ ያለው በሙሉ በአብዛኛው አንደርስታንዲንግ፣ ኢንሳይት፣ ሬቨሌሽን፣ ኢሉሚኔሽን። ምንድን ነው የሰጠን? ኢንሳይት ነው የሰጠን። የግሪኩን ቃል ቀጥታ ስትተረጉሙት የሚሄደው ኢንሳይት ከሚለው ጊዜኛ ብርሃን ነው የሰጠን፣ እውቀት ነው የሰጠን። ለዚህ ነው ደጋግሜ ክርስትና እውቀት ነው ብዬ። ያም እውቀት የተነግሮና የመረጃ እውቀት ሳይሆን በመንፈስ ቅዱስ የሚሆን የመገለጥ እውቀት። ዝም ብሎ ኮግኒቲቭ የሆነ ኢንቱዊቲቭ የሆነ በአሰብሽን ላይ የተመሰረተ እውቀት ሳይሆን እርግጠኛ የምንሆንበት የመገለጥ እውቀት። ስለዚህ ኢየሱስ ክርስቶስ መጥቶ ምን አደረገ? ኢንሳይት ሰጠ። ምን እናድርግ? እውነተኛ የሆነ አሁን ደግሞ የምነግራችሁ ምንድን ነው? ይሄ እውቀት፣ ይሄ ማወቅ እንዴት ነው በእኛ ውስጥ የተካሄደ? ምክንያቱም እኛ አያችሁ በዓለም ውስጥ ስንኖር ከልጅነታችን ጀምረን ብዙ ነገር ተምረን ትዝ ይላችኋል። ምናልባት ቄስ ትምህርት ቤት ኪንደርጋርተን፣ ከዛ ደግሞ ነርሰሪ ወይም ደግሞ ኤሌመንተሪ፣ ከዛ ደግሞ ሚድል ስኩል፣ ጁኒየር፣ ሃይ ስኩል ዋትኤቨር እያለን ተምረናል። ምናልባትም ዩኒቨርሲቲ ተምረናል። ስለዚህ ምን ስናደርግ ነው የኖርነው? ስናውቅ ነው የኖርነው። ስናጠና፣ ስናነብ ፋክቶችን፣ ሪያሊቲዎችን፣ ግኝቶችን፣ ጥናቶችን ስናነብና ስናውቅ ነው የኖርነው። ከዛ ስንፈተን ስንመልስ ነው። ስለዚህ እንደሱ አይነት ማወቅ እንዳይመስለን ነው ይሄ ማወቅ ፈጽሞ የተለየ ማወቅ።
ምክንያቱም ይሄ ማወቅ የሚካሄደው መንፈስ ቅዱስ ወደ ሰው ህይወት ውስጥ ሲገባ እዚህ ላችኋል። ምዕራፍ 2ን ስንመለከት ቁጥር 20 ላይ ምናለ እናንተ ግን ከቅዱሱ ቅባት ተቀብላችኋልና ሁሉም ታውቃላችሁ። ሁሉም ሲል ይገባችኋል። ሁሉም ነገር ማለት አይደለም። ሊታወቅ የሚገባው ሁሉ፣ ለመዳን የሚሆነው ሁሉ፣ ለማደግ የሚሆነው ሁሉ ማለት ነው። ስለዚህ ቅባት ያ ቅባት መንፈስ ቅዱስ ይናል። ስለዚህ መንፈስ ቅዱስ ወደ ሰው ውስጥ በሚገባበት ጊዜ የሚሰጠው ነገር ወደች እውቀት። ብዙ ጊዜ ያንን ፋክልቲ ያንን ወደች ችላ ብለነዋል በክርስትና ህይወታችን ውስጥ። በአብዛኛው ስሜት ላይ የተመሰረተ ህይወት እንድንመራ ሆነ። ነገር ግን ወደች የሚሰጠን እውቀት ከዚህ ቀደም እንደነገርኳችሁ መንፈስ ቅዱስ ወደ አንድ ሰው ውስጥ በሚገባበት ጊዜ ያ ሰውዬ ያውቃል ብቻ ሳይሆን ይታወቃል። ምክንያቱም ያ ሰው ያ ህይወት ባለበት ሁሉ ውስጥ ይገባል። ባፕቲዝም የምንለው ይሄንን ነው። በተለይ በዳንን ጊዜ የሆነው ጥምቀት ምንድነው? በክርስቶስ አካል ውስጥ መጠመቅ ማለት ምን ማለት ነው? የክርስቶስ አካል ማለት ራስ የሆነው ክርስቶስ አለ። እንደገና ደግሞ የአካሉ ክፍሎች የሆኑ ከዚህ ቀደም የዳኑ አሁንም ያሉ ወደፊት ማለት ትልቅ ሂጅ የሆነ ባለ። ስለዚህ በክርስቶስ አካል ውስጥ ተጠመቀን በመንፈስ ቅዱስ አማካኝነት ሲባል ምን ማለት ነው? መንፈስ ቅዱስ ወደኛ ውስጥ ገባ ማለት ነው። መንፈስ ቅዱስ ወደኛ ውስጥ ሲገባ አውቶማቲካሊ እኛ መንፈስ ቅዱስ ባለበት ሁሉ ውስጥ አለን፣ ገባ ኮኔክትድ ሆነ፣ ኔትወርክድ ሆነ ማለት የዛ አካል ሆነ፣ የዛ ክፍል ሆነ ማለት። ስለዚህ በዚህ መልኩ በአብ ውስጥ ገብተናል፣ በወልድ ውስጥ ገብተናል። ስለዚህ አውቀናል፣ ደግሞ ታውቀናል። ሃሌሉያ። ለዚህ እኮ ነው በአንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ ሲናገር ከትንቢት ከፍለን እናገራለን፣ ከእውቀትም ከፍለን እናውቃለን እና ነገር ግን ፍጹም የሆነ በሚመጣበት ጊዜ እንደታወቀን እናውቃለን ይላል። በጣም ደስ የሚለኝ ቃል እንደታወቀን እናውቃለን ሲል መታወቃችንን እናውቃለን ሳይሆን እኛ እንደታወቀን ያህል እግዚአብሔር በክርስቶስ እኛን ያወቀንን ያህል እኛ ደግሞ እግዚአብሔርን በክርስቶስ ያህል እናውቀዋለን። ግልጽ ነው። እንደታወቀን እናውቃለን ማለት እሱ እኛን እንዳወቀን በዛው ልክ አሁን ከፍለን ነው የምናውቀው። በዚያን ጊዜ ግን ልክ እሱ እንደሚያውቀን ነው እሱን የምናውቀው። ሃሌሉያ አሜን። ታውቀናል። ለዚህ እኮ ነው ሮሜ ምዕራፍ 8 ላይ ስንሄድ ልጁ በብዙ ወንድሞች መካከል በኩል ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ የሚመስሉ አስቀድሞ ደግሞ ምን አለ ወስኖ ያወቃቸው አውቆናል። እኛም ደግሞ አውቀናል። እግዚአብሔር እያወቅነው እንሄዳለን። በመጨረሻም ደግሞ በሙላት እናውቀው ዘንድ እንደ ወገግታ ይመጣል፣ ገሃድ ሆኖ ይመጣል። ጌታ ይመስገን። ስለዚህ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠ እናውቃለንና እውነተኛም በሆነው በእርሱ አለን። ይሄ እውቀት እንዴት እንደሚካሄድ ልታውቁ ይፈልጋል። እዚህ ጋር የእግዚአብሔር ዓላማ እውነትን እንድናውቅ አይደለም። አሁን ብዙ ጊዜ እንደሱ ነው አይመስልም? እውነትን እንድናውቅ እግዚአብሔር ይፈልጋል። እውነትን እንድናውቅ፣ እውነትን በራሱ፣ እውነትን በነጠላው እንድናውቅ።
ነገር ግን እዚህ ጋር ልብላችሁ አባሽት ከሆነ እውነተኛም የሆነውን እናውቅ ዘንድ ልቡን አልሰጠን። እውነተኛም በሆነው በእርሱ አለን። ምን ማለት ነው? ታዲያ እዚህ ጋር እውነትን እንደ ስቴትመንት እንደሆነ ሐሳብ እንደሆነ ገለጻ እውነት የሚባልን ነገር እናውቅ ዘንድ ሳይሆን እውነት እዚህ ጋር ፐርሰን ነው። እውነት እዚህ ጋር ወርድ ቁመት ደርዝ ያለው እውነት እዚህ ጋር በስጋ የተገለጠ ነው። እውነት እዚህ ጋር የሚያስብ የሚናገር የሚራመድ እውነተኛም የሆነው እርሱ ፐርሰን የሆነው እርሱ እናውቅ ዘንድ እውነተኛም በሆነው በእርሱ አለን ይላል። ስናውቀው ከውጭ አይደለም የምናውቀው በእርሱ ውስጥ ሆነን ነው የምናውቀው። አሜን። ይገርማችኋል። ይሄ ማወቅ የሚለው ቃል ወይም ኖስኮ የሚለው ቃል ታሪኩን ስታጠኑት በጣም አስገራሚ ነው። ለምሳሌ ዘፍጥረት ምዕራፍ 4 ላይ ታገኙታል። አዳምም ሚስቱን ሔዋንን አወቃት። ይገባናል ምን ማለት ነው አለ። ይገባናል። ለምን ሴክሹዋል ኢንተርኮርስን ለመግለጽ መጽሐፍ ቅዱስ ካልጠፉ ቃላቶች ውስጥ ግኖስኮ የሚለው ወይም ማወቅ የሚለውን ቃል እንደተጠቀመ አይገባኝም። ስሩአውት ግን ይሄን ነው የሚጠቀመው። አወቃ ፖዚቲቭሊ ብቻ አይደለም የምናገኘው። ለምሳሌ ማቴዎስ ምዕራፍ 1 ቁጥር 24 ላይ ተመለከቱ። ዮሴፍም ከእንቅልፉ ነቃ፣ መልአኩም እንዳዘዘው አደረገ፣ እጮኛውንም ማርያምን ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። አወቃ አላወቃት፣ ሁለቱም ስለ አንድ ነገር የሚናገሩት ግን በተለያየ። ለምን ይመስላችኋል? ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ተመልከቱ፣ ምን ማለት ነው? ይህ ግንኙነት ምንም ያደርጋል? አንድ አካል የሚያደርግ ማለት ነው። አንድ አካል የሚያደርግ ባልና ሚስት ምንድን ናቸው? አንድ አካል ናቸው። ተጨፍልቀው አይደለም አንድ ይሆን። ነገር ግን እሱ በእሷ ውስጥ ነው፣ እሷም በእሱ ውስጥ ነው። አንድ ነው። ስለዚህ በጣም ዲፕ የሆነ ኢንቲሜት የሆነ እውቀት ነው ያለው። ዝም ብሎ አይደለም፣ በአጋጣሚ አይደለም። ይሄ ቃል እዚያ ቦታ ላይ ተቀምጧል። አንድ አካል ሲባል ምን ማለት ነው? እሱ በእሷ ውስጥ እሷም በእሱ ውስጥ መሆናቸውን የሚያሳይ። ስለዚህ እውነተኛም የሆነውን እናውቅ ዘንድ ልቦና ስጠን እናውቃለን ይልና ይሄ እውቀት የተካሄደው ዝም ብሎ በመረጃ ሳይሆን ሕይወትን በመካፈልና አንዱ በሌላ ውስጥ በመሆን መሆኑን የሚያሳየን እውነተኛም በሆነው በእርሱ አለ፣ እሱ ውስጥ አለ። የሚገርም ነው። ምዕራፍ 19 ቁጥር 19 ብትመለከቱ ከእግዚአብሔር እንደሆነ ዓለምን በሞላው በክፉ እንደተያዘ እናውቃለን ብሎ ራሳቸው ይላል። ከማን እንደሆነ? ከእግዚአብሔር እንደሆነ። ይሄ ምንድን ነው የሚያሳየው? ከእግዚአብሔር ነው። ምን ማለት ነው? ኢማኔት ያደረገ ነው፣ የፈለቅ ነው፣ የወጣ ነው። ከማን ነው? ከእግዚአብሔር የተገኘ ነው። ከእግዚአብሔር እውነት ነው። ዘር ያለን፣ አገር ያለን፣ ቤተሰብ ያለን፣ መገኛችን የሚታወቅ ሰዎች ነን ሁላችን በስጋ። በክርስቶስ አዲስ ፍጥረት ሆነናል።
ዘላለማዊ ሆነ። ስለዚህ እኛ ማንነታችን ከተጠየቀ ኢትዮጵያ ነው። ስለዚህ ማንነታችን ከተጠየቀ ካቶ ከሌና ከወይዘሮ ከሊታ ነው። ስለዚህ ዘላለማዊ ማንነታችን በክርስቶስ ላይ ማንነታችን ከተጠየቀ ወንጀ ምንጫችን ዘላለም። ስለዚህ የወጣነው ከእሱ ነው። ምክንያቱም አሁን እኛ ያለን በውስጣችን ያለው ህይወት ይሄ የዳንበት ህይወት ወንጀ ለዘላለም በእግዚአብሔር ውስጥ የነበረ ህይወት። ስለዚህ በዛ ህይወት ስለተወለድን የወጣነው ምንጫችን ከእሱ ነው። መገኛችን ከእሱ ነው። ስለዚህ እዚህ ጋር ምን ይላል? ለሰውጤነ ከእግዚአብሔር እንደሆነ አሁን እዚህ ጋር ደግሞ በእግዚአብሔር እንደሆነ ከእሱ ነው በእሱ ምንኛ ወሮ በእሱ አለ። እሱም ልጁ ኢየሱስ ክርስቶስ ነው። ለአይሁዳውያን ብቻ ቢሆን የሚጽፍ የነበረው ዮሐንስ እሱም ኢየሱስ ክርስቶስ ነው ቢል በቂ። ምክንያቱም ክርስቶስ የእግዚአብሔር ልጅ እንደሆነ አይሁዳውያን ነው። ነገር ግን የሚጽፍላቸው ሰዎች አይሁዳውያን ብቻ አይደሉም፣ በአብዛኛው አሕዛብ ናቸው። ትንሿ እስያ አካባቢ ለሚኖሩ የግሪክ ነዋሪዎች ነው የሚጽፍ። ስለዚህ ልጁ ኢየሱስ ክርስቶስ ነው ብሎ ይጠቅሳል። የእግዚአብሔር ልጅነት መለኮትነት ለማሳየት ነው። እሱ ማን ነው የሚለውን ጥያቄ ሲመልስ እሱም እውነተኛ አምላክና የዘላለም ሕይወት ነው። አንድ ቅልብ እንትን ይፈልጋል። ዮሐንስ ወንጌሉንም ሲጽፍ ይሄን መልእክቱንም ሲጽፍ መጀመሪያ ላይና መጨረሻ ላይ የሚያስረግጣቸው ነገሮች አሉ። እዚህ በንግግርና በጽሑፍ ጥበብ ውስጥ ዋናው ነገር ምንድን ነው? ዋናውን ሀሳብ ማስጨበጥ ነው። ስለዚህ ዋናው ሀሳብ መግቢያ ላይ መነሳት አለበት፣ ቦዲ ውስጥ መተንተን አለበት፣ ኮንክሉዥን ላይ መቀመጥ አለበት። በዚህ ነው ዋናውን ሀሳብ ለጌታችን ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ስንመለከት ምን ብሎ ነው የሚጀምረው? ዮሐንስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ነው የሚጀምረው። ቃልም ቃል ሲል ስለማን እንደሚናገር ይገባል። ልክ ብሎ ቁጥር ላይ ቃልም ሥጋ ሆነ፣ ሥጋና እውነትን ተሞልቶ መካከላችን አደረ ሲል ሲጨርስ ምዕራፍ 20 ቁጥር 28 ላይ ምን አስፈረውና ቶማስም ጌታዬ አምላኬ ብሎ መለሰለት። ሲጀምር አምላክነቱን ነግሮ ነው የጀመረው። ሲጨርስም አምላክነቱን ነግሮ ነው የጨረሰው። እዚህም አንደኛ ዮሐንስ ላይም ስንመለከት ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከተን ጌታችን የራሱን እናወራላቸው ሕይወት ተገለጠ አይተንና እንመሰክር ማለት በአብ ዘንድ የነበረው ለእኛ የተገለጠ ዘላለምን እናወራላቸዋለን። ከዘላለም የነበረ መሆኑን አምላክ መሆኑን የዘላለም ሕይወት መሆኑን ነግሮን አሁን እዚህ ጋር ሲመጣ እነዚህ ሁለት ነገሮች ሁለት ነው። እሱ እውነተኛ አምላክና የዘላለም ሕይወት ነው። እንግዲህ ተመልከቱ ወገኖቼ፣ ዮሐንስ ትኩረቱ ሁለት ነገር ነው ብያቸዋለሁ። በየአንጓው በየምዕራፍና አንቀጽ ውስጥ ሲፈራረቅ የምናየው
አንደኛው ስነ መለኮት ነው፣ ሌላኛው ስነ ምግባር። ስነ መለኮቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ፍጹም አምላክ ፍጹም ሰው ነው። በስጋ እንደ ዋነኝነት ያተኮሩበት ይሄ ነው ስነ መለኮት ነው። ወይም ደግሞ ባጭር ቃል ኢየሱስ ክርስቶስ ማንነትና የማዳን ስራ ይሄ ስነ መለኮት ነው። ስነ ምግባሩ ስንል ለእግዚአብሔር በመታዘዝ በፍቅር ነው። እነዚህ ነው እያፈራረቀ ሲነገር ስለዚህ በኢየሱስ ክርስቶስ ማለት ወንድሞችን እናቶችን ልማት መውደድ ለሲስ ክርስቲያን አለ። ሌላ ከዚህ ውጭ ክርስትና የለም። ስለዚህ አምላክነቱ ላይ ጥያቄ ተነስቷል። በስጋ መምጣቱ ላይ ጥያቄ ተነስቷል። በዚህ ኮንቴክስት ውስጥ ለዛ መልስ ይሰጣል። እርሱ እውነተኛ አምላክና የዘላለም ሕይወት። ተመልከቱ ከፍ ብሎ ምዕራፍ 5 ቁጥር 11 ላይ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። እግዚአብሔር ሕይወት አለ፣ እግዚአብሔር ሕይወት የለም። ተመልከቱ በዚህ ክፍል ምንድን ነው ያለው? ይህ ሕይወት የዘላለም ሕይወት በማን ነው ያለው? በልጁ ነው ያለው። ማለት የዘላለም ሕይወት በእርሱ ያለ ነው። አሁን እዚህ ጋር ደግሞ እርሱ ነው ብሎ ይላል። እኛ ደግሞ ይሄንን በደንብ ተረድተነዋል አይደል? የዘላለም ሕይወት ሲል ማንን ነው እየጠቆመ ያለው? መንፈስ ቅዱስ። መንፈስ ቅዱስ በማን ነው? በኢየሱስ ክርስቶስ። በአብ ውስጥ ነው፣ በወልድ ውስጥ ነው። የሰው ልጆች የዘላለም ሕይወት የሆነውን መንፈስ ቅዱስን ሊያገኙ የቻሉበት ብቸኛ መንገድ ደግሞ ኢየሱስ ክርስቶስ ነው። ማንነቱን የማዳን ስራ ወንጀ ፍጹም አምላክ ካልሆነ ፍጹም ሰው ካልሆነ ሊያድነን አይችልም። ፍጹም አምላክ ብቻ ቢሆን ሊያድነን አይችልም። ፍጹም ሰው ብቻ ቢሆን ሊያድነን አይችልም። ምን አይነት አዳኝ ያስፈልገን ነበር? አምላክም ሰው ነው። መዳን ማለት ምንድነው? ሕይወትን ማለት ነው። የዘላለም ሕይወት የሆነው መንፈስ ቅዱስን መካፈል። ስለዚህ እውነተኛ አምላክና የዘላለም ሕይወት ነው ይለናል። መጨረሻ ላይ እንድናይ የምፈልገው በጣም ሁልጊዜ ሳነበው ይሄን ክፍል ግራ ያጋባኝ ነበረው። ይሄን የመሰለ ጠሊቅ ክርስቶሎጂ ስለ ክርስቶስ ማንነትና የማዳን ስራ የሚተነትን ክፍል ሲጽፍልን ቆይቶ ዮሐንስ ለምን በዚህ አረፍተ ነገር እንደዘጋው ብቻ ረጅም ጊዜ ጥያቄ ሆኖብኝ ይኖራል። ልጆች ሆይ ከጣዖታት ራሳቸውን ጠብቁ። ለምንድን ነው በዚህ ሊዘጋው ይፈልጋል? ምክንያቱም እንደምታውቁት ኮንክሉዥን በጣም ወሳኝ ነገር ነው። መዝጊያ። ስለዚህ ለምን በዚህ ሊዘጋው ወደደ? ምን ማለቱ ነው? ልጆች ሆይ ከጣዖታት ራሳችሁን ጠብቁ። መቼስ እናውቃለን ጣዖት ሲባል ማንኛውም የአምላክን የእግዚአብሔር ቦታ የሚይዝና ለእግዚአብሔር የሚሰጠውን አምልኮ ለእግዚአብሔር የሚሰጠውን ስግደት፣ አክብሮት፣ አድናቆት ወዘተርፈ የሚሰጠው የሚጠይቅ ማንኛውም ነገር ጣዖት ነው። ምንስ ከጣዖታት ራሳችሁን ጠብቁ ብሎ ሲል ቶሎ የሚመጡ ምን አይነት ጣዖቶች ናቸው? የተቀረጹ ምስሎች አይደለም? የተለያዩ ኦብጀክቶች፣ የተለያዩ ነገሮች ሰዎች አምላክ ብለው የሚጠሯቸው፣ የሚሰግዱላቸው፣ የሚያመልኳቸው ነገሮች አይደለም የሚመጡልን? ሪሊ አሁን ዮሐንስ ለሚጽፍላቸው ለነዚህ አማኞች ሪሊ እነዚያ ተግዳሮት ናቸው አይመስልም?
እስካሁን ድረስ በምንም ፎርም በምንም መልኩ እዚህ አንደኛ ዮሐንስ ላይ ጣዖትን ሲያነሳ አላየንም ማለት ለምሳሌ አንደኛ ቆሮንቶስ ምዕራፍ 8-9-10 ላይ ብትሄዱ ለጣዖት ያረደውን የተሰዋውን ስለመብላት የሚነጋገር ክፍል ታገኛላችሁ። ሐዋርያ ጳውሎስ እምነቱ ምንድነው? አስሎንጋዝ ባርከን እስከበላ ነው አመስግነን እስከበላ ነው ድረስ ኢቭን ጣዖት ቤት እንኳን እየተሰራ የተቀቀለ ምግብ ቢሆንም ብንበላው ምንም እንደማያመጣ ያምናል። the only thing ጥንቃቄ የሚጠይቀው ጳውሎስ ምን ጋር ነው? ይሄ ዕውቀት በሁሉ ዘንድ አይገኝምና ምናልባት በዚህ የሚሰናከል ሰው ቢኖርና አንተ ይሄንን ገብተህ ነፃ ሰው ነኝ ብለህ ስታደርግ እሱን ድሮ ጣዖት የሚያመልክ የነበረ ሰው ከነበረና ያንን ለማድረግ ቢበረታታ ግን ካደረገ በኋላ ደግሞ ቢወቀስ ያንን ሰው በድለኸዋል፣ በአንተ ምክንያት ወንድምህ ተኮንኗል፣ ስለዚህ አታደርገው ብሎ ነው የሚለው እንጂ ጣዖት ቤት። ምክንያቱም ቴምፕሎች ምንድን ነበራቸው? በዛም ጊዜ ሰዎች እያመጡ መስዋዕት ይሰዋል እና ሌላ ክፍል ደግሞ አዳራሽ አለ። ምንድነው? የተወሰነው የተረፈው ለገበያ ይሸጣል፣ የተወሰነው ደግሞ እዛው ምግብ ይዘጋጅና አምላኪዎች እየገቡ ምን ያደርጋሉ? ይበላሉ። ምግብ ቤት አለ በየጣዖት ቤቱ። የድሮ የግሪኩን ዓለም የሮማን ዓለም ጣዖት ቤት የምትመለከቱ ሁሉም የምግብ ቤቶች አሉ። ምክንያቱም የሚመጣው ስጋ ያለዛ ይበላሻል። ሰዎች ያሉ ይሰዋሉ። ዝም ብሎ ስጋ እንዲቆለን አይፈለግም። እየተሰራ ሰዎች ይበላል። የተለመደ ለምሳሌ ቤታችሁ የምትበሉት ነገር ከሌላችሁ ጣዖት ቤት ሄዶ መብላት የተለመደ ነው። እንዳሁኑ ያኔ ሆቴል ምናምን ሬስቶራንት በየቦታው የለም፣ ሄደው ይበላሉ። ይሄ የተለመደ ስራ። ከዛ ደግሞ የተወሰነው ከዛም ደግሞ ከምግብ ቤቱ የተረፈው ወደ ገበያ ሄድና ይሸጣል። ስለዚህ ከገበያ ስትገዛ አትጠይቅም። ይሄ ከቄራ ነው የመጣው ወይስ ከጣዖት ቤት ነው የመጣው አትጠይቅ። ዝም ብለህ ብሎ ነው ጳውሎስ። አንደኛ ቆሮንቶስ ከ8-10 ያለውን ኮንቴክስት ብታዩ ይሄ ነው። ስለዚህ ጳውሎስ ነፃ ግን እዛው ላይ ምዕራፍ 10 ላይ ሲደርስ ደግሞ ሌላ ማስጠንቀቂያ ይሰጣል። አሁን ወንድምህን ማሰናከል ምናምን ከሚለው ባሻገር ህብረት እንድታረግን ማህበርተኛ እንድትሆን ግን አልፈቅድም። ምክንያቱም የምንቆርሰው የምንጠጣው የጌታን ጽዋ አይደለም። ስለዚህ ሁለት ጽዋ መጠጣታቸው የአጋንንትን ጽዋ የጌታን ጽዋ መጠጣታቸው፣ ስለዚህ ማህበርተኛ መሆን አትችሉም ብሎ ደግሞ ይከለክላል። እዛ ጋር ቢሆን ይሄ የተጻፈው ምንም ጥያቄ የለውም የሚናገረው ስለ ጣዖት ቤቶች ነው። ስለ ጣዖት ቤቶች ፕራክቲስ ነው የሚናገረው። እዚህ ጋር ግን ምንም ፍንጭ ሳይሰጠን ስለነዚህ አይነት ቅርጻ ቅርጾች ስለነዚህ አምልኮ ቦታዎች ሳይሰጠን ለምንድን ነው መጨረሻ ላይ ይሄንን አጥፎ ያስቀመጠው? በጣም ኢምፖርታንት የሆነ ቦታ ተመልከቱ። ኢየሱስ ክርስቶስን በትክክል ሳንረዳውና ሳናምነው በትክክል ልናውቀው እንደሚገባን በእውነተኛው መንገድ ሳናውቀው ማምለክ ጣዖትን ማምለክ ነው ይችላል። ሁላችሁም ቀንደል ከፍ ብሏል። ተመስገን። ኦኬ ከዚህ ቀደም እንደነገርኳችሁ በምዕራፍ 2 ላይ ዮሐንስ ያነሳቸው ሰረንተሲስ የሚባል የስተት አስተማሪ የተከተሉ ሰረንቲያንስ የሚባል እዚህ ከነዚህ አሁን ተለይተው የወጡ የስተት አስተማሪዎች እና የስተት ተከታዮች ምንድን ነው የሚሉት? ኢየሱስ እንደማንኛውም ሰው ነው፣ ነገር ግን ክርስቶስ ምን አደረገ? መረጠው እና በሱ ውስጥ አደረ ይላችኋል። ዮሐንስ ሲጠመቅ በሱ ውስጥ አደረ። ነገር ግን ክርስቶስ መንፈስ ስለሆነ ቅዱስ ስለሆነ እና ሊሰቃይ እና ሊሞት ስለማይችል ጉዳዩ እየከረረ ሄዶ ኢየሱስን የሚያሰቅለው ነገር ወደ መሆን ሲመጣ ምን አደረገው?
በጌተሰማኔ ተለየ። እንደዛ ሲያጣጥር ይጸልይ የነበረው ይጮህ የነበረው ከኔ አትለይ በማለት ነው። እንደተለየው ግን ማረጋገጫ መስቀል ላይ አምላክ ያመከ ለምን ተውከኝ ብሎ ሲጮህ ተለየ የሚል ነው። ግን ተመልከቱ በኢየሱስ ያምናል በዚህ መልኩ ያምናል። ተከታዮቹ ናቸው አይደል? ናቸው። ያመልኩታል አያመልኩትም? ያመልኩታል። ምን እያሉ አምላክ አይደለም እያሉ ምን ያደርጉ ያመልኩታል። ስለዚህ አምላክ አይደለም እያሉ ሰው ነው እያሉ ሲያመልኩት ምን እያመለኩ ሰው እያመለኩ ማለት ነው። ተመልከቱ እዚህ ጋር ስለ ሀሳባቸው ነው። ኢትስ ቬሪ ኢምፖርታንት። በሀሳባቸው ሰው ነው እያሉ እያመኑ ስለሚያመልኩ ምን እያመለኩ ነው? ጣዖት እያመለኩ። ሰውን ማምለክ ጣዖት ነው አይደል? ጣዖት ነው። ኢየሱስ ክርስቶስን ማምለክ እግዚአብሔርን ማምለክ ሊሆን የሚችለው እውነተኛውን አምላክ ማምለክ ሊሆን የሚችለው ኢየሱስ በስጋ የተገለጠ የእግዚአብሔር ልጅ መለኮት ብሎ አምኖ ማምለክ። ነገር ግን ለኢየሱስ ሌላ ባህሪ ሰጥቶ ማምለክ ጣዖትን ማምለክ ነው። ኦኬ ይሄን ሀሳብ በደንብ ያሰብ ማለት ትክክለኛ አምልኮም ሆነ ጣዖት የሚያደርገው የኢየሱስ ማንነት አይደለም። ስለ ኢየሱስ ማንነት ግን አምላኪው ጋር ያለው ህሳቤ ግንዛቤ ነው። ይሄን ሀሳብ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ያምናል። ስለዚህ ኢየሱስን ማምለክ ትክክለኛ አምልኮ እንደሆነ እናውቃለን አይደል? ግን ሌላ ሰው ኢየሱስ አምላክ አይደለም እያለ ግን ቢያመልከው ያ ሰው ምን እያመለከ ጣዖት እያመለከ። ስለዚህ ምን ማለት ነው? በምናመልከው ጊዜ ስለሱ ያለን እውቀት ስለሱ ያለን መረዳት ትክክለኛ መረዳት። ይሄንን ስላችሁ በጣም ስለተለያዩ እውቀቶች ያለብላችሁ በቃ ይሄንን መሰረታዊ እውቀት ማለት ነው ማወቅ ነው መረዳት። አምልኳችን እውነተኛ አምልኳችንን ስተተኛ እንዳይደረግ እሱ አይለወጥም አይደል? አይለወጥም። የሰዎች አስተሳሰብ ግን ምን ያለው ይለወጣል። የሰዎች አስተሳሰብ ስለሱ ሲለወጥ ግን አስተሳሰባቸው በመለወጡ አምልኳቸው ትክክለኛ ስተተኛ ያደርገዋል። እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው። አንተም እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ ይላል። በፍጹም ሐሳብ በፍጹም ሐሳብ በፍጹም ኃይል ውደድ እሱን ብቻ አምልክ። ብዙ ጊዜ የምንረሳው በፍጹም ልብህን አልረሳው በፍጹም ነፍስህን አልረሳው ማለት ነው። ግን በፍጹም ሐሳብ ወልቼ በፍጹም ሐሳባችንን ልንወደውና ልናመልከው ይገባል። The mind is a very important part of the amulk. አንዳንድ ሃይማኖቶች አሉ ኢየሱስ አምላክ አይደለም ብለው
በካፒታል ጂ እንኳን አይጽፉም፣ በስሞል ጂ ነው የሚጽፉት። ስለ ኢየሱስ ሲጽፉ ስለ አብ ሲጽፉ በካፒታል ያደርጉትና እንደዚህ ያደርጋሉ። ግን የኢየሱስ ተከታዮች ብለው ኢየሱስን ይሰብካል አይደል? ቋንቋ ያመለክ ይሄን ሀሳብ በጣም ትንሽ አድርጎ የሚያስረዳን ሁለተኛ ቆሮንቶስ ምዕራፍ 10 በጥቂቱ ሞኝነትን ታገሱ፣ በእግዚአብሔር ቅናት ተቀመላችሁ፣ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ አጭቻለሁ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይለወጥ ሌላው መጥቶ ያልሰበክላችሁ ሌላ ኢየሱስ ይሰብክላችሁ፣ ሌላ መንፈስ፣ ሌላ ወንጌል ስትመጡ ትታገሱታላችሁ። ማያችሁ እንደ አንዲት ንጽሕት ድንግል ስለምን ነው የሚናገረው? ንጽሕት ድንግል ሲል ስለ ስጋ አካሏ ብቻ ነው። ንጽሕት የሚለው ኢኖሰንት ሲሆን ኢኖሰንት ቨርጅን ሌላ ወንድ አጣ እዚህም እዛም የስ እጮኛዋ አሁን በአካባቢው የለም ይመጣል ሩቅ አገር ልክ ርብቃ በኤሌዘር አማካይነት ለይስሐቅ እንደተዘጋጀችው ነው። ስለዚህ ይመጣል ብዬ ነግሬያታለሁ። በንጽሕና እየጠበቀች ምን ማለት መሰላችሁ? የሚላትን በእኔ በኩል የተነገራትን ቃሉ ሁሉ ምን ታደርጋለች? ታምናለች፣ ትወደዋለች፣ ትጠብቀዋለች። እኔ ስለሱ አላየችውም፣ እሱን ግን የሳልኩላት ያን በቃ ስለሱ የሳልኩላትን ስል እያሰበች እና እያየች እንዲህ ነው እሱ ላፈርደዋል። በአንድ ወቅት ሔዋን እንደዚህ ነበረች ነው የሚለው ስለ እግዚአብሔር። እግዚአብሔር መልካም ነው፣ እግዚአብሔር በጎ ነው፣ እግዚአብሔር ለእኛ ያለው ሀሳብ ግሩም ነው ብላ የምትሆን ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ማን ነው እዚህ ጋር አሳቹ? ማን ነው? እባብ ነው፣ ሰይጣን ነው አይደል? በጣም ይገርማል። ወደ ሔዋን ሄዶ ያሳታት ማን? ሰይጣን ነው። የቀደመው ማለት ነው ታላቁ ዘንድ ወልደ ሰይጣን። እዚህ ጋር ግን በማን እንደሚመስለው ተመልከቱ። ሌላው መጥቶ እኛ ያልሰበክንላችሁን ሌላ ኢየሱስ ቢሰብክ ነው ብሎ ሄዳችሁ ብትመለከቱ ወገኖቼ፣ እነዚያ ሰዎች እሱ የሚጠቅሳቸው ሰዎች አሁን ሄዳችሁ ምዕራፍን በሙሉ አንዱ ምዕራፍ 11 ቆሮንቶስ ብታነቡ ሐዋርያት ተብለው የሚጠሩ ነቢያት ተብለው የሚጠሩ እነዚህ ቆሮንቶስ ሰዎች ብለው የሚያከብሯቸው በጣም ትልቅ ስፍራ የሚሰጧቸው ገንዘብ ከነሱ ብዙ የሚበዘብዙ ይሄን ሁሉ ወገኖች ቃል በቃል እያወጣሁ ላሳያችሁ ይችላል ተፈልጋለሁ። ለምን ሁለተኛ ቆሮንቶስ ምዕራፍ 11
አልፎ አልፎ ቶሎ ላሳያችሁ ስለነሱ ምን ነው። የሚመጣው ያልሰበክነው ሌላ ኢየሱስ ቢሰበክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ከነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳን እንደጎደልኩ ራሴን አልቆጥርም። በአነጋገር ያልተማርኩ በሆን እንኳን በእውቀት ግን እንደዚህ አይደለም። ነገር ግን በሰው መካከል በነገር ሁሉ በሰው ሁሉ መካከል በነገር ሁሉ ተገለጥኩላችሁ። ወይስ የእግዚአብሔር ወንጌል ያለ ደሞዝ ስለሰበኩላችሁ እናንተን ከፍ እንድትሉ ራሴን እያወርኩ ኃጢአት አድርጌ ይሆንን? እናንተ ለማገልገል ደሞዝ እየተቀበልኩ ሌሎችና ቤተክርስቲያናት ዘራሁ። ከእናንተም ጋር ሳለሁ በጎደለኝ ጊዜ በማንም እንዳልከብድ ከብቅያ የመጡ ወንድሞች ወደዚህ በሙሉ ሰጥተዋል። በነገር ሁሉ እንዳልከብባችሁ ተጠንቀቁ። የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካል ሀገር አይከለክሉም። ስለማልወዳችሁ ነው፣ እግዚአብሔር ያውቃል። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያት ከሚፈልጉት ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያትን እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። እንደገና ላለው ለማንም ሰው ሞኝ የሆንኩ አይምሰሉ። ያለዚያ ግን እኔ ደግሞ ጥቂት መካ ዘንድ እንደ ሞኝ እንኳን ሆኜ ተቀበሉ። እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘኛ ነገር። ብዙዎች በዓለማዊ ነገር ስለሚመኩ እኔ ደግሞ እመካለሁ። ልባሞች ስለምትሆኑ በደስታ ሞኞች ትታገሳላችሁ ነው። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁ በጥፊ ቢመታችሁ ትታገሳላችሁ። ደካሞች በሰው ነበር በወርደት ነው። ተመልከቱ፣ አይረኒ ነው የሚናገር፣ ምጽት ነው የሚናገር። ሌሎቹ እንደዚህ ያደርጓቸዋል፣ ግን ትታገሳላችሁ። ገንዘባችሁን ገላሉ፣ ትታገሳላችሁ። ባሪያዎች ያደርጓቸው፣ ትታገሳላችሁ። ይቀሟቸዋል፣ ይኮሩባቸዋል፣ ትታገሳላችሁ። እኔ ግን እንደዚህ አልነበርኩም፣ አቅም አልነበረኝም፣ መካከላችሁ ደካማ ሆኜ ነው የተመላለስኩት። እነዚህ ግን ሐዋርያት ምናምን እየተባሉ ነገር ግን ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ወገኖች ሁልጊዜ ይህንን ማወቅ አለብን። እውነተኞች አሉ፣ ውሸተኞች አሉ፣ ቅኖች አሉ፣ ተንኮለኞች አሉ። ስለዚህ ምንድን ነው ስራቸው ካላችሁ እዚህ ጋር ይህንን ያነሳውበት ምክንያት ምንድን ነው? እነዚህ ሰባኪዎች ሐዋርያት ነን ነቢያት ነን ብለው የሚሰብኩት ለቆሮንቶስ የሚሰብኩት ሰዎች ጳውሎስ ከወጣ በኋላ የሚመጣው ብሎ የሚመጡ የሚገቡና መገለጥ አለን እናገልግላችሁ የሚሏቸው ሰዎች እነሱን በማን የመሰላቸው? በእባብ። በኋላ እንዲያው በጣም ግልጽ ያስቀምጣል። የሰይጣን መልእክተኞች ብሎ ይላል። ወንጂ አንድ ትልቁ ችግር ምን ታውቃላችሁ? ሰይጣንን እንደ ሰባኪ አለማወቃቸው። መጽሐፍ ቅዱስ ለመጀመሪያ ጊዜ ሰይጣንን ሲያስተዋውቀን በዘፍጥረት ምዕራፍ 3 ላይ ሰባኪ መሆኑን ነው የሚያስተዋውቀው። ያገለግላት ወደ ማን ሄደ? ወደ ነው አላህ። እና የዛለ ስብከት ርዕሱ ምንድን ነበር? በሙሉ እግዚአብሔር። ሰይጣንን ሰብኮ ያልቃል ነው ነበር። ሰይጣን የሚሰብከው ማንን ነው? እግዚአብሔር። ተመልከቱ ዮሐንስ ላይ ምን ያለ ዮሐንስ ላይ ምን ያለ የክርስቶስ ተቃዋሚ መንፈስ ነው አይደል? የክርስቶስ ተቃዋሚ መንፈስ ነው። የክርስቶስ ተቃዋሚ መንፈስ ከሆነ ወይ እናንተ የምትቃወሙት ምን ለምታደርጉ አታነሱትም፣ አጣሩትም አይደል? ነገር ግን የክርስቶስ ተቃዋሚ መንፈስ ምንድን ነው የሚያደርገው ብላችሁ ብትሉ ክርስቶስ በስጋ አልመጣም ወይም ኢየሱስ ክርስቶስ አይደለም። ግን የማ ተቃዋሚ መንፈስ የሚሰብከው ግን ማንን ነው? ክርስቶስን በተሳሳተ መንገድ ተጣመረ። ስለዚህ ወገኖች የሰይጣን ትልቁ ስራ የእግዚአብሔርን ኢሜጅ በሰዎች ውስጥ ማበላሸት፣ በሐሳባቸው በልቦናቸው ውስጥ ማበላሸት። ይህንን ደግሞ ለማድረግ የሚጠቀምባቸው መሳሪያዎች አሉ። ስለዚህ እባብ በተንኮሉ ሔዋንን እንዳሳታት
ተመልከቱ ሔዋን ምንድን ያደረጋት ብላችሁ ትሉ ኖ ቃሉ እንዳለው እንዳይመስልሽ ቃሉ እንዳትበሉ እንዳትሞቱ ከሱ ናታው አትበሉ እኔ ግን ሚስጥሩ ነው እግዚአብሔር እንደርሱ መልካምነቱን ሊታወስልናል ይሲ ምንድን ያደረጋት ስለ እግዚአብሔር ያላት አስተሳሰብ በከለ አሁንም እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ምን አድርጋችኋል አጭቻችኋለሁ ግን ምንድነው መፈራው እባብ ያንን እንዲያስነጥፍ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይወጣ ምን ማለት መሰላችሁ ሐሳባችሁ ውስጥ ለክርስቶስ ያለው ቅንነትና ንጹህ አመለካከት የሚበላ የሚያጠፋ ነገር እንዳይገባ ወለች እነዚህ የጥላት መጠቀሚያ የሆኑ ሐሰተኛ ሰባኪዎች ሐሰተኛ አስተማሪዎች ምንድነው የሚያደርጉት ካላችሁ ሁሉ ጊዜ ትክክለኛውን የኢየሱስን ኢሜጅ ይለውጡ ይሄን ምናችን ውስጥ ብለን ከሰማናቸው ሐሳባችን ይለወጥ ወይስ እግዚአብሔር የምናመልከው አንድ በምናችን ነው በሐሳባችን ነው ሐሳባችን እነዚህ ሰዎች እኮ መጀመሪያ እኮ ትክክለኛ ወንጌል የተሰበከላቸው ሰዎች ናቸው ከዮሐንስ የሚነገር ታስታውሳላችሁ ምዕራፍ 2 ላይ ምን ብሏል እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ እሱም የሰጠን ተስፋ የዘላለም ሕይወት ነው ከመጀመሪያ እኮ ትክክለኛ ነገር የሰሙ ናቸው ነገር ግን እነዚህ መጥተው ነው እንዲህ ነው ብለው ሲያስተምሩ ሐሳባቸውን ምን አደረጉት በወጥ ይገርማችሁ ሌላ ኢየሱስ ስለዚህ እነዛ ሰዎች የሚያመልኩትና እኛ የምናመልከው ኢየሱስ አንድ አይነት ነው እነሱ የሚያመልኩት ሌላ ኢየሱስ ሌላ ኢየሱሶች ደግሞ በጣም ብዙ አሉ የማያድኑ የዘላለም ሕይወት የማያወርሱ ወደ አብ የማያደርሱ ሌላ ኢየሱስ እነዚያ ጣዖት ናቸው እኛ ግን የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን እውነተኛም የሆነው በእርሱ አለ እርሱም እውነተኛ አምላክና የዘላለም ሕይወት አሜን እርሱን ስናመልክ በዚህ መልኩ እግዚአብሔርን እያመለኩ ከዚህ ውጪ በተለያየ አመለካከት ግን የሚያመልኩት ጣዖት ነው ስለዚህ ልጆች ሆይ ከጣዖታት ራሳችሁን ጠብቁ ወንጀ ብዙ ጊዜ ማናቀው ጣዖት ይስተካከላል ይሄን በላት ድጋራት ነው ምን ነበር የሐዋርያቱ ስራ እስቲ ሐዋርያው ጳውሎስ እንመልከት የማታስተውሉ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሆኖ በአይናችሁ ፊት ተስሎ ነበር ለእውነት እንዳትታዘዙ አዚም ወይ መተት ያረጋባችሁ ማን ነው ለተቃጠለ ገላትያ ምዕራፍ 3 ላይ ተመልከቱ ምን ሆኖ ነበር ተስሎ ነበር የሚለው የጣሊያን ሰዓሊዎች የሳሉትን የኢየሱስ ክርስቶስ የስነ ስቅለት ስዕል አይደለም እኔ ነኝ የሳልኩት በጥንቃቄ አሕዛብ ስለሆናችሁ በስጋችሁ ያልተገረዛችሁ በመሆናችሁ ሙታን የነበራችሁ ብትሆኑ ነገር ግን እርሱ በመስቀል ላይ በሰራው ስራ ከነማንነታችሁ እንዴት እንደዳናችሁ በስጋ ያለው ማንነታችሁ ምንም እንቅፋት ሳይሆን እንደዳናችሁ በደንብ አሳይቻችኋለሁ ግን ለዛው መታዘዝ አልቻላችሁ ሌሎች መጥተው ካልተገረዛችሁ ብለው ሲሏችሁ ይኸው መገረዝ ጀመራል ወደ ሕግ ስራ እንደገና ተመለሰ ወለዚህ እሱ ራሱ እንደሳለላቸው የምትረዱት ምንድነው እዛው ምዕራፍ 4 ላይ ሄዳችሁ ዝቅ ብላችሁ ስታነቡ
ምን ይላል? እናንተ ገላትያ ሰዎች ክርስቶስ ዳግመኛ በእናንተ እስኪሳል ስለ እናንተ እንደገና ምጥ ይዞኛል። ምክንያቱም ስዕሉ ተበላሽቶ አሁን ደግሞ እንደገና በምጥ እየሳለ። ስለዚህ እውነተኛ አገልጋዮች ስራቸው ምንድን ነው ካላችሁ ቀራቅቦ ማውራት ነው ወገኖች። ኢየሱስ ክርስቶስን በትክክል በሰዎች ልቦና መሳል። አሜን። የሆነውን ራሱን ትክክለኛውን ምን ማድረግ ነው? በሰዎች ሀሳብ ውስጥ መሳል። ወገኖቼ ማንም ስለፈለገው ነገር ያወራል። ኢየሱስ ክርስቶስን በትክክል በእናንተ ውስጥ ካልሳለው አላገለገለም። አፍርሷችሁ ሊሆን ይችላል፣ አላነሳም። በዚህ ንስማ ሆነ ይችላል። እውነተኛ አገልጋይ የሚለካው በዚህ ትክክለኛውን የኢየሱስ ክርስቶስን ኢሜጅ በሚመስል አምልኳችን ይስነስ የቤተም ሰበብ አንደኛ ዮሐንስን መልዕክትን ጨርሰን ከመጨረሳችን በፊት እንደተለመደ ጥያቄ መልስ ይሰጣለሁኝ። ቶሎ ብለን ጊዜያችንን እንጠቀምታል። ወደ 25 ደቂቃ አካሉን ፌስቡክን በዩቲዩብን የምትከታተሉ ነገሮች ጥያቄዎቻችሁን እንደተለመደው በተለይ ፌስቡክ የምትከታተሉ መጻፍ ትችላላችሁ። እዚህ ያላችሁትም ጥያቄ ካላችሁ ማንሳት ትችላላችሁ። እጃችሁን እያወጣችሁ ጄሪ እኔ እዛ ጋር የተረጎምኩት ምንድን ነው? ስለ ማወቅ ነው እየተመለከትን ያለው። ማወቅ የሚለውን ቃል ደግሞ ኤግዛክትሊ እዛ ጋር በግሪኩ ግኖስኮ ብሎ የሚለው ቃል መጽሐፍ ቅዱስ በዘፍጥረት ምዕራፍ 4 ቁጥር 1 እና በማቴዎስ ወንጌል ምዕራፍ 1 ቁጥር 24 ላይ ያንኑ ቃል ማወቅ ብሎ ወይም ደግሞ አወቃት ወይም አላወቃትም በሚል ስለ ስጋ ግንኙነት ተጠቅሟል። ያንን ያነሳሁት ከምን አንጻር ነው? አዳም ሚስቱን ሔዋንን አወቃት ይላል። እዛ ጋር ደግሞ ዮሴፍ ሊበኩልቢያን ስትወልድ ድረስ አላወቃት። ከምን አንጻር ነው እሱን ያነሳሁት? ለምንድን ነው መጽሐፍ ቅዱስ ሲጻፍ ይህንን ግንኙነት ለመግለጽ ካልጠፋ ቃል ማወቅ የሚለውን ይጠቀማል? ምክንያቱም ይሄ ግንኙነት አንድ አካል የሚያደርግ ነው። ስለዚህ እሱ በእሷ እሷ በእሱ ሆነው ይሄ መታወቅ ዝም ብሎ የኢንፎርሜሽን አይደለም ማለት ነው፣ የኤክስፒሪየንስ ያንን ነው ያሳያል። ስለዚህ ምን ለማለት ነው? እኛም
እግዚአብሔርን የምናውቅበት መንገድ መንፈስ ቅዱስ በውስጣችን አድረው እኛም ደግሞ በመንፈስ ቅዱስ አማካኝነት በውስጡ አድረን የሚሆን ማወቅ ነው። ስለዚህ ይሄ ማወቅ የኢንፎርሜሽን የተነግሮ የመረጃ ማወቅ ሳይሆን የኤክስፔሪየንስ ማወቅ ነው ለማለት ብቻ ነው። ኦኬ፣ ሌላ ጥያቄ አለ? አሌክስ ማወቅ በሚለው ላይ እኛ በኋላ እየታወቀ እናውቃለን የሚለው ላይ እግዚአብሔር በሙላት እሱን ለሚያውቀን እንደምናውቀው ለሚያውቀን እስቲ ዛሬ ትንሽ ማብራሪያ ጨምርበት የበለጠ ምክንያቱም ኦፍኮርስ አሁን ከእውቀት ከፍለን እናውቃለን። ምንድነው እዚህ ጋር የተሰማኝ ስሜት ምንድነው ልዩነታችን የሚለውን ነገር እዛ ጋር እኛም እሱን እንደሚያውቀን የምናውቀው ይሄ እንግዲህ ምንድነው እግረ መንገዴን ያነሳሁት ነው ማለት የዛሬው ዋናው የትምህርት ክፍል የነበረው ማለት በጣም ትኩረታችን ሊሆን የሚገባው የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንዲሰጠን እናውቃለን። እውነተኛ እንደሆነ በእርሱ አለን። እሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ። እዚህ ላይ ነው ስለ ማወቅ ስናነሳ ግን እግረ መንገዳችን ወደዛ ሄደ። ስለዚህ ያንን በጣም ለመተንተን ካስፈለገ የግድ እዛኛው አውድ ላይ መሄድ ይኖራል። አንደኛ ቆሮንቶስ ምዕራፍ 13 ግን ለማንሳት የፈለጉት ምንድን ነው? አሁን እኛ እሱን እናውቀዋለን፣ ግን የምናውቅበት መጠን ውስን በልክ ነው የምናውቀው። ከእውቀት ከፍለን እናውቃለን። በመስታወት እንደሚያይ በድንግዝግዝ ነው። መስታወትም ሲባል ደግሞ የዘመናችን መስታወት ሳይሆን የዛሬ 2000 ዓመት በፊት የነበረ መስታወት ነው፣ ከናስ የሚሰራ። ስለዚህ ወለል አርጎ ነገር አያሳይም። እሱ ግን እኛን የሚያውቅበትን ልኩን መግለጽ አስቸጋሪ ነው። በዛም ጊዜ ግን እሱ እንደሚያውቀን እኛም እናደርጋለን፣ እንደታወቀን እናውቃለን። ስለዚህ ያ ማለት እግዚአብሔር እንሆናለን ማለት አይደለም፣ ግን እግዚአብሔርን በሙላት እናውቀዋለን። ያ እግዚአብሔር ታውቆ አያውቅም ማለዳ አዲስ ግን የሚኖረን የእውቀት መጠን በዛም ጊዜ የተለየ ነው። አሁን እንደሆነ አይደለም። ልኩም ግን ይሄ ነው ብዬ ማስረዳት አንድ ጥያቄ አለ። አሲ ጎሹ የሚባል ሰው የጠየቀው የጥያቄው መንፈስ ምንድን ነው? ስማ የጥያቄው መንፈስ ምንድን ነው? ብዙ ጊዜ ኢየሱስ ክርስቶስን ሰው ብቻ የሚያደርጉ ሃይማኖቶችን መቃወም ብዙ አይከብድም። the other end ያለው ኢየሱስን አምላክ ብቻ ደግሞ የሚያደርጉት አሉ። አምላክ ብቻ የሚያደርጉት ደግሞ አንዳንድ ጊዜ አለ አይደል ሰው ምን አይነት ሞቲቭ አለው ያከበሩት ጭራሽ ያከበሩት ያለ ተደርጎ ላይ ይቆጠራልና የእነሱን እምነት እንዴት ታየዋለህ? አሴ በጣም ጥሩ ጥያቄ ነው ያነሳኸው። ከዚህ በፊት ይሄ ነገር ተነስቷል፣ በደንብ አልተመለሰም ነበር አስታውሳለሁ። ምክንያቱም አንዳንድ እንደ ጤናማ ክሪስቶሎጂ እንዳላቸው የምንቆጥራቸው እንኳን ለምሳሌ አዎ ሰው ሆኗል፣ ነገር ግን ከሙታን ተነስቶ ወደ ክብሩ ሲገባ መለኮት ሰውነቱን ይጦታል የሚል አይነት ጥያቄ የዚህ ትምህርት እንዳለ ልክ እሳት እንጨትን እንደሚበላው እንደዚህ ሰውነቱ በመለኮቱ ተውጧል የሚል አይነት አስተምሮ እንዳለ አውቃለሁ። ለምሳሌ አሁን ሰዎች ሰው ነው አይደል ማለት አምላክነቱ ላይ ጥያቄ የለም፣ በስጋ አምላክ ላይ ጥያቄ የለም። ግን አሁን እሱ ነው፣ መንፈስ ቅዱስ እሱ ነው፣ እሱ ብቻ ነው፣ እሱ ነው። እነዚህ ሶስቱ ገጸ ባህሪያት በተለያየ ጊዜ የተፈራረቀ የሚጫወተው
ብለው ይላል። ወገኖች ያ ነገር እንዳያቸው ከዚህ ፊት ምናልባት ይህን ትምህርት ሲጀምር ይመስለኛል ይሆን ማርቲን ሉተር የተናገረው ሰካራም ከፈረስ ሲወድቅ በቀኝም ሊወድቅ ይችላል፣ በግራም ሊወድቅ መውደቁ ግን አይቀርም። ይገባቸዋል ማለት ነው። ያው በዛ ዘመን ትራንስፖርቴሽን በማርቲን ሉተር ዘመን የፈረስ ነው በሰዓት ያለው። ስለዚህ ሰካራም ከፈረስ ላይ ይወድቃል። ሲወድቅ ግን አሁን ጥያቄው በየት በኩል በዚህ በኩል ነው ያለው፣ በዚህ በኩል አይደለም። ምክንያቱም ሰካራም ይዛም መጠበቅ አይችልም። ስለዚህ በዚህ ይወድቅ በዛ ይወድቅ ብሎ ነው ወጥቷል። በክርስትና እውነትም ላይ እንደዚህ ለዚህ ነው ዮሐንስ ምዕራፍ 2 ላይ የሚያነሳልን ክርስቶስ አይደለም ብሎ ኢየሱስን የሚክድ ብሎ የሚያነሳል። ምዕራፍ 4 ላይ ደግሞ ክርስቶስ በስጋ እንደመጣ የማይታመን ነው። አንደኛው ስጋ መሆኑን ነው የሚቃወመው፣ አንደኛ ደግሞ ሰው መሆኑን የሚቃወመው፣ አንደኛ ደግሞ አምላክ መሆኑን ነው። ዮሐንስ ቤዝ ያደረጋቸው ሁለት የስተት ትምህርቶች እነዚህ ነው። ክርስቶስ አምላክ አይደለም የሚለውን ተቃውሞ ግን በስጋ አልመጣም ወይም ሰው አልሆነም የሚለው ሰውነቱን የሚክደው በስጋ መምጣቱን የሚክደውን ለስለስ ብሎ ቢመልስለት ኖሮ አሁን የምንለው ነገር ኦኬ ተቀባይነት አለው ማለት እንችላለን። ሁለቱም ግን እኩል የክርስቶስ ተቃዋሚ መንፈስ እያለ ምንጩ አንዱ የስተት መንፈስ መሆኑ ከተናገረ እንዲያውም አበክሮ ስለ ሕይወት ቃል ከመጀመሪያ የነበረው የሰማነውን ያየነውን የተመለከተውን እጆቻችን የዳሰሱትን እናወራለን በማለት በስጋ መምጣቱን ሲመሰክርና ሐዋርያዊ የሆነ ሐዋርያዊ ሰርቪስ ስንመለከት ምንድነው በየትኛውም መንገድ ስለ ኢየሱስ ክርስቶስ የተዛባ አስተሳሰብ ከሕይወት የሚያወጣ አምላክነቱን የሚክድ ሰውነቱን የሚገባ። ስለዚህ ኦርቶዶክስ የሆነ ስትሬት የሆነ ቀጥተኛ የሆነ እምነት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ አምላክነቱን ሰውነቱን የሚያምንና የሚቀበል እምነት ወለም ዘለም የሚሆን እንዲያውም በጣም እንትላደግ ላስፋውና አንዳንድ ጊዜ እርሱን ብቻ ሳይሆን አስተምህሮንም የሚለው ወገኖች በጣም ጥንቃቄ መደረግ አለ። ለምሳሌ ክርስቶስ በመስቀል ላይ ተሰይጥኗል ማለት ስለኛ ሲል የሰይጣን ባህሪ ወስዷል የሚል ቢያስተምሩ መካከላችን እንዳሉ ሰማል። በመንፈስ ሞቷል ብለው የሚሉ እንዳሉ ሰማል። አንዳንድ ጊዜ የኢየሱስ ክርስቶስን ማንነትን የማዳን ስራ የመጣበትን ዓላማ ዘንግተው በቃ ኢየሱስ ክርስቶስ ስለ ቁሳቁስ እና ስለ ሀብት፣ ስለ ንብረት፣ ስለ ምናምን፣ ስለ ጤናና ስለ ምቾት እንደሆነ ብቻ ደግሞ የሚሰብኩም አሉ። ያንንም ከነዚህ ላይ ይተናል። ምክንያቱም ኢሜጁን እየለወጠ ስለዚህ ይሄ በጣም ጥንቃቄ የሚያስፈልግ እንደ ብልሃተኛ የአናጺዎች አለቃ መሰረተ ሌላ መሰረተ አይቻልም እሱ ክርስቶስ ኢየሱስ። ስለዚህ በጥንቃቄ መሰራት ያለበት ማንም በዘፈቀደ ተነስቶ እንደ ልቡ የሚያደርገው አይደለም። ክርስቶስን የመሳል ክርስቶስን የመግለጥ ደግሞ ይሄ መገለጥ ለማንም እንደ አዲስ የሚሰጠው አይደለም። ተገልጦ አልቋል አለ። ከእሱ ጋር የነበሩ በእሱ የተላኩ እሱ የሾማቸው ባለሙሉ ስልጣን አምባሳደር የነበሩ ቃሉን በአፋቸው ያስቀምጥ የነበሩ ሐዋርያት እና ነቢያት ሰርተውልናል፣ ጽፈውልናል። ከዚህ ውጭ ማንም ምንም ነገር ያደርጋል አይችልም። ለዚህ ነው እኛም መጽሐፉን ላለፉት 8 ወራት ቃል በቃል እያነበብን ከአውዱ ሳንወጣ እየፈታ ስንመለከት የቆየነው የእነሱ ቃል የእግዚአብሔር ቃል ስለሆነ ከዛ ውጭ መጣጣ
ሌላ ጥያቄ ከሌለ የመጨረሻ በፌስቡክ ለሚመለከቱ ሰዎች የሚቀጥለው ትምህርታችን መቼ ነው የሚጀምረው? በላይ ነው ለጊዜው ምንም ስለዚህ ይነገረናል። የሚቀጥለው ነው ባል ይቀጥላል። ምን እንደሚሆን ምናልባት ሁለተኛ ዮሐንስ 3 ዮሐንስን ተጨጨር ናቸው በጣም እነሱ ናቸው ብዬ አስባለሁ። ወደፊት ደግሞ ቀጣይ ትምህርቶችንም ለእግዚአብሔር ፈቃድ እንማራለን። እሺ እነዚህ ሶስቱ ነገሮች ከዛ ውስጥ ደግሞ የሚቀጥል ነገር ነው ማለት ነው። እስካሁን የነበሩት ስሙላት የሚቀጥል ነገር እየሆነ ያለ በዛን ሰዓት የምናልፍበት ሌላ ከባድ ጥያቄ ነው። ጥያቄ ከሆነ ምንም ስላልሰማሁት እንግዲህ ቅድም ባልኩት ነገር ውስጥ ነው የምናስቀምጠው። አንደኛ እግዚአብሔር ታውቆ አያውቅም ማለት ጊዜ አዲስ ነው ማለት ጌታ ሲመጣ ከሙታን ስንነሳ የትንሣኤ አካል ስንለብስ ሁለንተናችን በእግዚአብሔር ይዋጥ ማለትም አሁን መንፈሳችን በእርሱ ተሞልቷል አይደል? በሂደት ነፍሳችን በእርሱ እየተሞላች ነው። በዛ ጊዜ ደግሞ ስጋችን እንኳን ሳይቀር በእርሱ ይሞላል። ስለዚህ በቃላት ማስቀመጥ ባልችልም እርሱ የምናውቅበት ዲግሪ ግን ኮምፕሊትሊ የተለየ ነው። ዳይሜንሽን አሁን ካለ ግን ያ እውቀት የሆነ አንድ ጣራ ላይ ደርሶ የሚቀር ነው ወይስ ደግሞ ግራፍ አለው እያደገ የሚሄድ ነው? አይሆንም። ማሰብ አለብን። ይህንን ሊያሳዩ የሚችሉ ክፍሎችን መመርመር ይኖርብናል። ምክንያቱም ሁለቱንም የሚገልጹ ነገሮች የተለያዩ ስክሪፕቸሮች እናገኛለን። ቢሆንስ ለምሳሌ አሁን እንደ ሰው ልናስብ እንችላለን። አንድ የእውቀት ደረጃ ጣራ ላይ ደርሰን እዛ ጋር ነው ዘላለም የምንቀጥለው ብለን ካልን ቦሪንግ የሚሆንም ይመስላል። አይደለም፣ እሱ አይደለም። ኢተርኒቲ በጣም ጆይፉል። በሌላ መልኩ ደግሞ የምናውቀው እውቀት ልክ እንዳሁኑ ስሎ ሆኖ የሚሄድ ላለ ይህን ያህል ዓመት በጌታ ቆይተን ግን የምናውቀው የተወሰነ ነገር እየሆነ የሚሄድም ደግሞ አይመስለኝም። ስለዚህ በእነዚያ መካከል እናስቀምጠዋለን ማለት ነው። ጌታ ይመስገን፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። ጀምረን መጨረስ በመቻላችን በተለይ ደግሞ በታማኝነት በእነዚህ ባለፉት ጊዜያት ይህን ትምህርት እዚህ የመጣችሁ የተከታተላችሁትን ሁሉ ላመሰግናችሁ እወዳለሁ። ምንም እንኳን ተጠቃሚዎቹ እናንተ ብትሆኑም ግን ዲሲፕሊን ሆናችሁ በሕይወታችሁ ደግሞ ያለውን ጠቀሜታ ተረድታችሁ ስለተማራችሁ ደስ ይለኛል። እዚህ ዲሲ ሜትሮፖሊታን ኤሪያ በተለይ ሲልቨር ስፕሪንግ አካባቢ ላይ ሆናችሁ በፌስቡክ የምትከታተሉ እንድትመጡ የመንፈሳዊ ህይወት ጉዞ እንዲሁም በርቀት ብቻ ቨርቹዋል የሚሆን አይደለም።
እንድትመጡ አባችሁን እንድታመልኩ አባችሁን እንድትማሩ ጋብዛችኋለሁ። ጌታ የተመሰገነ ይሁን። ስለዚህ ቆመን እንጸልያለን። ትምህርታችንን ደግሞ ከዚህ በተሻለ መልኩ ለመቀጠል እንጸልያለን። እግዚአብሔር ደግሞ መንገዶችንም እንዲሰጠን የምንማረው ምክር እንዲሰጠን እናንተም እንድትጸልዩ አበረታታችኋለሁ። ጌታ ይመስገን። እናመሰግንሃለን ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለስምህ ይሁን። በእውነት እነዚህን ያለፉትን 8 ወራት ጌታ ሆይ ቅዱስ ቃልህን እየመረመርን በመንፈስህ እየተማርን እየተረዳን ጌታ ሆይ ከእምነት ወደ እምነት እያደግን ከድል ወደ ድል እየተሻገርን እንድንሄድ ስለረዳህን አመሰግናለሁ። እነዚህ ወገኖቼ ይህን ትምህርት ከመጀመራቸው በፊት የነበሩትና አሁን ደግሞ ያሉት ጌታ ሆይ ብዙ የተለወጠ ነገር፣ ብዙ ያደገ ነገር፣ ብዙ ጽኑ መሰረት የተጣለበት፣ ብዙ መታነጽ የሆነበት ስለሆነ አመሰግናለሁ። እግዚአብሔር ሆይ አመለካከታቸውን፣ እምነታቸውን፣ አኗኗራቸውን ስለለወጠ ሁሉ በላይ ደግሞ ጌታ ሆይ ኢየሱስ ክርስቶስን እንደሚገባ ያውቁት ዘንድ ደግሞም በፍቅር ይኖሩ ዘንድ እግዚአብሔር ስላስተማራቸው አመሰግናለሁ። ይህም ደግሞ ጌታ ከእነሱ ጋር አብሬ ስለተማርኩ በዚህ እጅግ ደስ ይለኛል። ጌታ አሁንም በኢየሱስ ክርስቶስ ስም ፍሬያቸው ይብዛ። ጌታ ሆይ በኑሯቸው፣ በትዳራቸው፣ በስራቸው፣ በአገልግሎታቸው የተባረኩ ይሁን። እግዚአብሔር የዘላለም አምላክ ሆይ ይህን ሁሉ ኢንቨስት ተደርጎባቸዋልና ብዙ ምርት የሚገኝባቸው፣ ብዙ ፍሬ የሚገኝባቸው እንዲሆን ትዳራቸውን እንድትባረክ እግዚአብሔር ሆይ ህይወታቸውን፣ ኑሯቸውን እንድትባረክ ለአንተ ታማኞች እንድታደርጋቸው ጌታ ሆይ በቤተ ክርስቲያን ውስጥ ጸንተው ያንተን ስራ ያንተን መንግስት የሚያሰፉ ስራን የሚሰሩ እንዲሆኑ በኢየሱስ ክርስቶስ ስም ጌታ ሆይ ቅዱስ መንፈስን ከዚህ የበለጠ ደግሞ ቃልን ይገልጥላቸው። ሲገቡ ሲወጡ፣ ሲተኙ ሲነሱ፣ ሲበሉ ሲጠጡ ጌታ ሆይ ቃልን እንዲያሰላስሉ በውስጣቸውም ደግሞ በኃይል እንዲሰራ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ በቃል በረከት ባረካቸዋለሁ። የተባረከ የነበረን ጊዜ ሁሉ ተመስገን። ከዚህ በኋላ የሚኖረን ጊዜ ደግሞ አንተ ባርክ በኢየሱስ ክርስቶስ። እግዚአብሔር ይባርካችሁ። ከመጨረሳችን በፊት እንደተለመደው እግዚአብሔር ስራ